በኢትዮጵያና በመላው ዓለም የምትገኙ ባለ ደጋግ ልብ ወዳጆቼ ሁላችሁም በያላችሁበት ሰላምና ጤና እመኝላችኋለሁ። ዛሬ በዚህ ቪዲዮ የመጣሁት የሕክምናው ድጋፍ እንዲሁም የሕክምና ሂደቱ ከምን ላይ ደረሰ ብላችሁ ለጠየቃችሁኝ ሰዎች እንዲሁም ደግሞ አቅማችሁ በፈቀደ ለደገፋችሁኝ ሰዎች ምን ላይ እንደደረሰ ባጭሩ ለማሳወቅ ነው። ይህንን የሕክምና ሂደት ከሁለት ወር በፊት አካባቢ በተለያየ የቪዲዮ መልእክቶች እንዲሁም ደግሞ ቃለ መጠይቆች በኩል ያለውን የሕክምና ሂደት ከተናገርኩና ለዚህም ደግሞ አቅም ያላችሁ ሰዎች ድጋፍ እንድታደርጉልኝ በጠየቁት መሰረት በውጭም በሀገር ውስጥም በጣም ብዙ ድጋፍ እያደረጋችሁልኝ ያላችሁ ብዙ ሰዎች ስላላችሁ እናንተን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር እጥፍ ድርብ አድርጎ ይስጣችሁ፣ በጎን ሁሉ ያድርግላችሁ ለማለት እወዳለሁኝ። በውጭ ሀገር በተከፈተው የጎፈንድሚ አካውንት እንዲሁም ደግሞ በኢትዮጵያ ውስጥ ባለው የኢትዮጵያ ንግድ ባንክ አካውንት በጣም ብዙ ሰዎች ድጋፍ እያደረጋችሁልኝ ነው። የጎፈንድሚው አካውንት የተከፈተው በጥሩ ሁኔታ እየተንቀሳቀሰ ባለበት በኢቢኤስ ቴሌቪዥን በሰይፉ ፕሮግራም ላይ ከኮሜዲያን እሸቱ ጋር አንድ ላይ በመሆን የደረስኩበትን ሂደት ካቀረብኩ በኋላ በጣም ብዙ ሰዎች በመረባረብ አሁን ላይ ከ13,500 ዶላር በላይ ገንዘብ ተሰብስቧል። አጠቃላይ የጠየቅነው 36,000 ያክል ሲሆን አሁን የቀረው ወደ 23,000 ጠቅላላ ሕክምናው ከሚፈልገው ከግማሽ በታች ያክል ገንዘብ ብቻ ነው። በኢትዮጵያ ንግድ ባንክም እንደዚሁ ድጋፍ እየተደረገ በጥሩ ሁኔታ እየሄደ ነው ያለው። በድጋሚ ለዚህ ድጋፍ በሀገር ውስጥም በውጭም ገንዘባችሁን በመላክ ድጋፍ ያደረጋችሁልኝ ሰዎች እንድታከም ጤናዬ በተሻለ ሁኔታ ላይ እንደሆነና በተለያየ ቦታም ሄጄ የማደርገውን ስራ እንዳከናውን አቅም እንዲሆንኝ እየተረባረባችሁ ያላችሁ ሰዎች እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ። በዚሁ አጋጣሚ ሰይፉን እና ኮሜዲያን እሸቱንም እግዚአብሔር ይስጥልኝ አመሰግናለሁ ማለት እፈልጋለሁ። እንዳልኳችሁ ቅድም አሁን ላይ ወደ 23,000 ዶላር ብቻ ነው የቀረን። ያንን ገንዘብ የምናገኝ ከሆነ በቀጥታ ሕክምናውን በመሄድ የምጀምር ይሆናል። ከዚህ አንጻር አሁንም ይህንን ቪዲዮ የምትመለከቱ ሰዎች ከዚህ በታች ባለው የጎፈንድሚ አካውንት እንዲሁም ደግሞ የኢትዮጵያ ንግድ ባንክ አካውንት አቅማችሁ የሚችለውን ሁሉ ድጋፍ እንድታደርጉልኝ እና ወደ ሕክምና ለመጓዝ እንድችል አሁንም በእግዚአብሔር ስም ጥሬን አስተላልፋለሁ። በውጭ ሀገር ሆናችሁ እያስተባበራችሁ ያላችሁ፣ እየተሯሯጣችሁ ያላችሁ እንዲሁም ደግሞ ይህንን የሕክምና ቪዲዮች ለተለያዩ ሰዎች በመላክ ድጋፍ እንዲደረግልኝ እየተባበራችሁ ያላችሁ ኢትዮጵያውያን ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ማለት እወዳለሁ። የሕክምና ሂደቱ ተጠናቋል። የቀረው ለዚህ ሂደት የሚያስፈልገው ገንዘብ ብቻ ነው። ይህንን ድጋፍ ብታደርጉልኝ ወደ ሕክምና የመሄድ እችላለሁ የሚለውን ለማሳወቅ ነው። ይህንን ቪዲዮ ከተመለከታችሁት ድጋፍ እንድታደርጉልኝ እንዲሁም ደግሞ ለሌሎች ይህንን ቪዲዮ እንድትልኩልኝ እየጠየቅኩኝ በዚሁ አበቃለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።